عندما نعلاتو تيجيني زاري دمو ياتركك أسراني جيلاتو متعوز أتركك بتقام كونجوانو عندما نتكزي كل كزي سرالو يالكوني راسي زاري مولتو ليني سراو تنة ياو أهون أترككو هيات أكوتني اللو عندما أكالو اللو مالتنا بتقام كونجوانو عندما نتكزي لاتقوم كذي كياري هون أنا المعلس مي ولا تينام بيون دمو عندنا كذي مت رات ريم كونجو سلونة بس ما رجع نشلال نان دمو كأي شنكور عند راس هذا جاجي تشالو نج شنكور دمو ولا عن كأي شنكور تون كتفو ولا عن دمو عند راس كأي شنكور هذا جاجي تشالو نج شنكور دمو ولا عندنا كذي إنت زيار كندمو لو تيهون لنا المالسنا أترك كسراني راسي بزوك زيار كيل هول يسبوا له جن بكا عمول اللي يمنا زاري استي بزيار قط عميد سرابيينو كندا كنا نمت عمو راسو كونجونا عندنا كذي يا يعني بس يزوم بيجينا تيهون لنا ليه تلاقي ينا قرتن استنش مسرات إن شاء الله لنا مالسنا هنگ ایشون کردن کات فالو بزیکات همی کن سابسکرایب لادر رگاچو بزیکات همی دامو سابسکرایب لادر رگاچو و بتام ما مسک کنالو تینکیو اگزیابیست الی هنگوریس چانال آدیشیم بتا چو کارلا چو دامو لایک سابسکرایب ما درگاچون اترسو بیت سوونو شیر آدرگو تینکیو هنگ ایو کاشون کردن کات فیچ آرشوالو አምስሩን ጥጃለሁ ባንድ በኩል እየበሰለልኝ ነው። ይሄ ደግሞ ቃር እንዳያረግብን ከላይ ያለውን አረፋውን እንደዚህ አርገን ብድግ አርገን መድፋት አለብን። እሱ ነው ቃር የሚያደርገውና እንደዚህ አርገን ከላይ ያለውን እናነሳዋለን ማለት ነው። አሁን ሽንኩርት እየጠደዋለሁ። ታዴ ለውጥ ይሆንልናል። እንደዚህ አርገን መስራት እንችላለን። ለጤናም ደግሞ ያው ግዜ ጥሩ ነው። እንደሱ አስቤ ነው ይህንን የሰራሁት ቪዲዮ የሰራሁት። እንደዚህ አድርጋችሁ አንዳንድ ጊዜ ደግሞ ለውጥ የሆነላችሁ እንደዚህ አድርጋችሁ መስራት ትችላላችሁ። ቀይ ሽንኩርቱን ጥጃለሁ ያለሁት። አብራችሁን ቆዩ እስከሚበስልልን ድረስ። አሁን ደግሞ ለሱ የሚበቃኝን ዘይት ጨምራለሁ። ዘይት ያው ሁላችንም እንደየ ፍላጎታችን ማለት ነው። ኦሊቭ ኦይል ነው የምጠቀመው። ኦሊቭ ኦይል አድርጌበታለሁ ያለሁት አንበረም ባቀን ሽንኩርቱ እስከሚበስልልን ድረስ እንጠብቀዋለን ማለት ነው። በጣም ቆንጆ ነው። በጣም ነው ደግሞ የሚጣፍጠው። ጣዕሙ ራሱ ለየት ያለ ነው። በዚህ መሀል ሽንኩርቱ እስከሚበስልልኝ ድረስ ደግሞ ነጭ ሽንኩርቱን እዚህ ጋር ከትፈዋለሁ ማለት ነው። የነጭ ሽንኩርት ደግሞ ላልጫ ሲሆን በጣም ቆንጆ ነው። የሁላቸው እንደዚህ አድርጌ ከትፌዋለሁ። ጣዕም የሚሰጠው ለጤናም ራሱ ጥሩ ነው ማለት ነው። ከጣዕሙ ባሻገር ያው ጊዜ ነጭ ሽንኩርት ዝንጅብል በጣም ጥሩ ነው። በዛ ላይ ደግሞ ጤናም ለጤናም ደግሞ ጥሩ ነው ማለት ነው። እንደዚህ አድርጌ ከትፌዋለሁ ማለት ነው። ያው ጊዜ ነጭ ሽንኩርት ደግሞ አልጫ የሆነ ነገር ያጣፍጠዋል ማለት ነው። እንደዚህ አድርገን መጠቀም እንችላለን ማለት ነው። ያው ሁሉም ሰው አንዳንድ ጊዜ ሀሳቡም አይመጣልንም ምን ስራ ምናምን ብለን እንጨናነቃለንና እንደዚህ አድርገን እግረ መንገዳችን ግዝት አድርገን ቤታችን እስካለ እንደዚህ አድርገን መስራት እንችላለን። አሁን በስሎልኝ ያለው ያለው አሁን ደግሞ ትንሽ ሳልሳ ጨምሬበታለሁ። መልኩንም ያሳምረዋል። በዛ ላይ ደግሞ ጣዕም ይሰጠዋል እሱ ማለት ነው። አሁን ደግሞ ትንሽ ነጭ ሽንኩርት አደርግበታለሁ። ተኩት ነጭ ሽንኩርት አስገብቼዋለሁ ያለሁት። አሁን በደንብ አድርጎ እስከሚቁላላልን ድረስ እስከሚዋሃድ ድረስ እንጠብቀዋለን ማለት ነው። አሁን ደግሞ ጨው ጨምርበታለሁ ይበቃኝን ያህል ማለት ነው። ጨው ጊዜ አንዳንድ ሰው የሚበላ ሰው አለ፣ አንዳንዴ ደግሞ የማይበላ አለ። እንደየ የምንፈልገው አድርገን እናደርግበታለን ማለት ነው። እንደዚህ አድርገን አንዳንድ ጊዜ ምን እንሰራለን ከምን ለውጥ ይሆንልናል ማለት ነው። አሁን ደግሞ እርድ አስገብቼ
ጨብታለሁ ያው እርድ ደሞ ያው ግዜ ጥሩ ነገር ነው እንዴ ምን ይመስላል እንበረም ባጉ ተቆልቷል ያለው ተዋህዶልኝ ያለው ስሪን አስገባዋለሁ ማለት ነው። ብዙ በቀላሉ መስራት እንችላለን ማለት ነው። አንዳንዴ ጾም ምግቢያውም ብዙ የሚሰራ ነገር አለ። እኔ አስታውሳለሁ ሬስቶራንት ውስጥ ነው የማስታውሰው እና ብዙ አይነት ነው የሚሳስር 12 አይነት ይሰራ ነበር በአንድ ለቅዳሜ ማለት ነው። ብዙ ጊዜ ቡፌ ይደረጋል እና 12 አይነት ምግብ ይሰራል። የጾም ማለት ነው። እና ብዙ ጊዜ የማስታውሰው እሱን ጊዜ ነው። አሁን እንደዚህ ያሱ መልኩ ራሱ ያምራል እንደዚህ እናረገ እስከሚበስል ድረስ እንጠብቃለን። ኦልሬዲ የበሰለ ስለሆነ ብዙ ምስሩን መብሰል ብዙ ጊዜ የማይወስድም። አሁን ትንሽ ደግሞ መከለሻ ውሃ አድርጌበታለሁ ማለት ነው። ይመስላል እንደዚህ አድርጋችሁ እናንተ አንዳንድ ጊዜ ሰሩ። ጊዜ ቤታችን እስካለ ለመስራት ይቀላል። አንዳንድ ይወጣ ስንል ገዛ አድርገን ሳናበዛ ገዛ አድርገን ቤታችን ማስቀመጥ ደግሞ ብዙ ደግሞ ሲቀመጥ ደግሞ አንዳንድ ጊዜ ሊበላሽም ስለሚችል የሚበቃንን ያህል ገዝተን ቤታችን ውስጥ ማስቀመጥ ማለት ነው። እንደዚህ ጊዜ እንሰራዋለን። ደግሞ ስራውን ቀላል ነው። በዛ ላይ ደግሞ ለጤናም ጥሩ ነው። ይህንን ነው የሚመስለው። ያው አሁን ደግሞ ቃሪያ ጨምርበታለሁ ማለት ነው። በስሎልኛል አለው። በጣም ቆንጆ ነው። እንደዚህ አድርጋችሁ ሰርታችሁ ይህንን ጾም ጊዜ አሳልፉ እላችኋለሁ። የጾም ምግቢያውን ከስጋ ይመረጣል። መስራቱ ካልሰለቸን በስተቀር ከስጋ ይበልጣል። እንደዚህ አድርገን መስራት እንችላለን። አሁን ደርሶልኛል ያለው እንጀራዬን እዚህ ጋር አድርጌዋለሁ ያለሁት ትንሽ ሰራሁት። ትኩስ ስለሆነ ትንሽ ይሄ ደግሞ የሰራሁት ምስር ነው። ያው ለአይነት እንዲሆን እንደዚህ አድርገን ለመስራት ብዬ ስላረኩ ነው በአንድ በኩል ያደረኩት። ያው በአንድ በኩል ደግሞ ሰላጣ ሰርቻለሁ ያለሁ ለሱ ማባያ ብዬ እንደዚህ አድርገን በቀላሉ መስራት እንችላለን ማለት ነው። መልካም ቀን።